ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች ሰላም ሰላም ብያለሁ። እንዴት አመሻችሁ? እንደምንቆያችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበል። ሰላም ብያለሁ ማለት ነው፣ ሁላችሁንም ሰላም ብያለሁ ማለት ነው፣ በየሰዓት አቆጣጠራችሁ ማለት ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። እንዴት አመሻችሁ? እንደምንቆያችሁ ማለት ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበል ማለት ነው። ለቻናሉ አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳይረሱ። ነባራችሁ ላይ ስለምታበረታቱ ከልብ አመሰግናለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ቪዲዮውን አብረን የምንሰማ ይሆናል ማለት ነው። በያላችሁበት ሰላማችሁ ብዝት ይበል ማለት ነው። የዛሬ ቪዲዮ ምን መሰላችሁ? ምን እንደሆነ አብረን እንከታተላለን። የዛሬው ቪዲዮ የሚሆነው አንድ ሰው ከተሳሳተ በራሱ ቤት እንጂ በሌላው ቤት የማንንም ስም ማንሳት አይችልም። በመጣችሁበት ርዕስ ማውራት መብታችሁ፣ ግን የሰውን ስም ማንሳት አይቻልም። እኔ የሌላው ሰው አያገባኝም፣ ግን የኔን ስም ከቻናሌ ቤት ከራሴ ቻናል ውጭ ማንንም ሰው ስሜን እንዲያነሳልኝ አፈልግ። ምክንያቱም እኔ እዚህ ያለሁት መዳም ቤት ነው፣ ሁላችንም ያለነው መዳም ቤት ነው ያለነው። አንድ ሰው ሸር ተሳስቶ ሊሸርት ይችላል። እሺ ሙሉ ቪዲዮ አዳምጣለሁ? እያንዳንድ ሻ አታዳምጭም። ማንኛችንም አናዳምጥም። ወይም ደግሞ ሲጀመር እኔ ምን ትሁን አላውቅም። በአቅም ደግሞ እኔ መጀመሪያ ሰብስክራይብ ስደራረግ እከሌ ኦሮሞ ነሽ፣ እከሌ ምንድነሽ፣ እከሌ ምንድነሽ፣ እከሌ አማራ ነሽ፣ እከሌ ምንድነሽ ብዬ ሰብስክራይብ አልተደራረኩም። ስለዚህ ይቺ ልጅ ሁሌ ትሸርትልኛለች፣ እሸርትላታለሁ። እመዳ ቤት ነው ያለሁት፣ እያንዳንድሽ ማለት ነው። እመዳ ቤት ነው ያለሁት እኔ። ማንኛችንም እናውቃለን። እዚህ ጋር ስልካችን ደፍተን እዚህ ጋር ስልካችን በውሃ እያጨማለቅን በዜት እያጨማለቅን የምንጽፈው አይደለ እንዴ? ምንድን ነው እንደዚህ ማሽቃበጥ? እኔ በጣም የሚያሽቃበጥ ሰው አልወድም። አዎ ነኝ፣ የአንኮበር የሸዋ የአጼ ምኒልክ ዘር ነኝ። የአጼ ምኒልክ የሸዋ ማለት ነው። የሸዋ የአማራ የአጼ ምኒልክ እስቲ እንዲው ስለ አጼ ምኒልክ ታሪክ የምታውቁታላችሁ? ዝርዝር ትርትር አድርጋችሁ ወይም ደግሞ በቪዲዮ ስሩ እስቲ እንያችሁ። እስቲ ስንት ብለን እኮ አይደለም መበጥረቅ፣ ስንት ታሪክ እንዳለበት ከየት እንደተነሳ ምን እንዳደረገ እስቲ ማን ነው እንዲህ ያደረገው? ለምሳሌ አሁን ምን አደረገ፣ ምን ጀመረ፣ ምን አድርጎ ነው እንደዚህ ስሙ የተነሳለን? አናቅም እኮ ተነስተን እኮ ነው ዝም ብለን። አማራ ፋኖነታችን እናውቃለን። ይሄንን ማወቃችን አዎ ነን፣ የሆንን ነን፣ ያልሆንን አይደለንም። ስለዚህ እኔ ደግሞ አዎ የአጼ ምኒልክ ልጅ ነኝ፣ የታሪኩ እንዲያውም ባለ ታሪኩ ማለት ነው። ስለዚህ እኔ እሷ ምን ትሳደብ ምን ትበል አላቅም። ምክንያቱም እኔ ያለሁት እመዳ ቤት ነው፣ ስራ ነኝ። እያንዳንዳችን ስራ ነው የምንሰራው፣ አይደለም የስራ ሰዎች ነን። የእነሱን እንትን ቪዲዮ ሙሉ ቪዲዮ ማዳመጥ አልችልም። ሁላችሁም አትችሉም፣ ምን እኔ ብቻ፣ ሁላችሁም አትችሉም። ስለዚህ ይችል ሁሌ ትቆምትልኛለች፣ ቆምትላታለሁ፣ ትሸርትልኛለች፣ እሸርትላታለሁ፣ ትሸረተችልኝ። ስለዚህ እኔ ውስጡን አዎ ልክ ናቸው፣ ማዳመጥ ግድ ይለኛል። ግን ደግሞ የመጣሁት ለስራ ነው እንጂ እዚህ ጋር ስለ ፖለቲካ ልባጨቅ አይደለም። ስለ ፖለቲካ ውስጥ ገብቼ ወይም ደግሞ ይሄ ከሌ እንዲህ አደረገ ወይም ይሄ ምን አለ ልል አይደለም። እኔ ስዛመዳት ኦሮሞ ነሽ ወይም ትግሪ ነሽ ወይም ምንድነሽ ወይም ምንድነሽ ብዬ አልተዛመርኳትም፣ አልተደማመርኳትም፣ ቤተሰብም አላደረግኳትም። ስለዚህ ሁልጊዜ ቤተሰቤ ናት። ላይቭ ላይም ስገባ ሸርትላታለሁ፣ ምንም ስትል ሸርትላታለሁ። እኔ ላይ ግንባሬ ላይ አልተለጠፈ አማራ ፋኖ ነኝ ብሎ ወይም ደግሞ ኦሮሞ ነኝ ብዬ አልተለጠፈብኝ። አላቅም ይችልኝ ውስጧን አላቅም። ስለዚህ የእሷን ውስጥነት ማወቅና አለማወቁን አያገባኝ። ግን ቤተሰብ ስንደራረግ ቆይ አንቺ ኦሮሞ ነሽ ወይ አንቺ አማራ ነሽ ወይ ደግሞ የተለያየ ነሽ ወይ እኔ የተሳደብ አትሳደብ አላቅም። አሁንም ደጋግሜ የምነግራችሁ ምን ትበል ምን አላቅም። መብቷ ነው መናገርም መብቷ ነው። እኔ አላቅም ስለሷ፣ እኔም እሷም ስለኔ አታቅም። ግን አሁንም ደጋግሜ የምነግራችሁ አንድ ሰው ሲሳሳት ተስተቱ ለማረም እንትን ማለት አለባችሁ እንጂ በየቤታችሁ እየገባችሁ የሰውን ስም ማጥፋት በፍጹም ነውር ነው፣ ኃጢአትም ነው። በመጽሐፍ ቅዱሳችንም አይፈቀድም፣ በሙስሊምም በክርስቲያንም ማንኛውም ሃይማኖት አይፈቅድም። በቃ ራሴ ቤት ትነግራችሁኛል አይደለም። ሌላ ቤት ሄዳችሁ ደግሞ ምንድን ነው ማሽቃበጥ? ምንድን ነው? ለምንድን ነው እንደዚህ የምትሆኑት? ማርያምን፣ እኛ እኮ እዚህ ጋር ያገናኘን እኮ ሶሻል ሚዲያ ነው። አታውቂኝ፣ አላውቅሽ፣ እያንዳንዳችን አንተዋወቅም። መበላላት የለብንም። አሁን የምንበላለበት ጊዜ አይደለም። እግዚአብሔራችን ፈጣሪያችን የምንጸልይበትና
ጎንበስ ብለን ፈጣሪያችን ልናመሰግን ይገባል እንጂ እዚህ ጋር ደግሞ እኛ ማንኛውንም ነገር በማናቀበት ገብተን የምንባለው ምንድነንና ነው ማንነንና ነው አይተናል በአይናችን የሚፈጠረውን ኢትዮጵያ አላየንም የየተሳሳተ መረጃ እየመጣ እያንዳንዳችን የምናቀርባት ነገር እኮ እዚህ ነገ ጧት ዋጋ ታስከፍላችኋለች ሁልሽም እዚህ የምትበጠረቂ ማለት ነው ምክንያቱም አንድ ሰው ሲናገር ለነገ የሚለውን ማሰብ ግድ ይለናል ማለት ነው እና እኔ ከዛሬ ጀምሮ ማንም ሰው ቢሆን ስሜን ሌላ ቤት ስም ሌላ ቤት ራሳችሁ ቤታችሁ ሄዳችሁ የኔን ስም የምታነሱ ሰዎች በቃ አልፈልግም አታንሱ ስሜን ኑ ሶሻል ሚዲያ ራስ ያለ እኔ ጋር መጣችሁ መውቀስ እኔ አልፈልግም በሰው ቤት ስሜ እንዲነሳ አልፈልግም ምክንያቱም እኔ ጨዋ ያሳደገኝ እናት አለችኝ አልበላም አልጠጣም ብላ ማለት ነው እኔ እዚህ ጋር መጥቼ የእናቴን ስም ወይም የአባቴን ስም አላጠፋም ምክንያቱም ጨዋና በቃ በጣም ጨዋ ቤተሰብ ስላሳደገኝ ምክንያቱም እኛ ያደግንበት ሀገራችን በሰላም በፍቅር ስለሆነ እኔ እዚህ መጥተሽ እያንዳንድሽ የምትበጠረቂበትና ደግሞ በቤትሽ ገብተሽ ወሰን የሚል ስም የሚጽፍ ሰው ከዛሬ ጀምሮ በቃ እኔ የምወስነው እወስናለሁ ግን መፍረድ አልችልም ወይም ደግሞ መናገር ብቻ ነው የምችለው በዚህ ሰዓት ማለት ነው ግን ከዛሬ ጀምሮ አንድ ሰው ይሳሳታል የሚሳሳትበት ምክንያት መዳብ ስራ ቤት ነው ያለሁት ለስራ መጣሁ እንጂ አሁንም በድጋሚ ለስራ መጣሁ እንጂ ይህን ዩቱብ እንዳቀሜ ዩቱበር ልሆን ከፈትኩት እንጂ እኔ እዚህ ጋር ከዚህ እዚህ ጋር ፖለቲካ ላባለበት አይደለም የገባሁበት ስለዚህ የዛችን የልጅ አዎ ቆምቻለሁ አዎ ሸርቻለሁ ምክንያቱም ሁልጊዜ ትሸርትልኛለች እሸርትላታለሁ ስዛመዳትም ኦሮሞ ነሽ ወይም ትግሪ ነሽ ወይም አፋር ነሽ ወይም ማነሽ ብዬ አልተዛመድኳት እና ገና ኢትዮጵያ ሲባሉ እኛም እዚህ ጋር መባላት አለብን ኧረ ተው እንጂ ትንሽ እንትን በሉ እንጂ አማራ ኦሮሞ ትግሪ ማናማ እንደሆነ እንደሚባል አሁን እርግጠኛ በአይናችሁ አይታችሁ ነው እንደዚህ አሁን እንደው እኔ ነኝ የምትሉት አቃለሁ አቃለሁ ማለት በጣም ነው የሚያስንቃችሁ እውነቴን እምላችሁ የሰው ልጅ ራሱን ታላከበረ የሰው ልጅ በቃ ራስሽን የምታከብሪ ወይም ራስክን የምታከብር መጀመሪያ ራስሽ ክብር ሲኖርሽ ነው ለሰው ወይም ራስ ለሰው ክብር ሲኖር ነው እንጂ ስም ብሎ እየመጣልን መቦጥረቅ ጥሩ አይደለም ይሄ የተሰጠን ማለት ነው ትንሽ ትልቁን እንድናመዛዝንበት ነው እና ከዛሬ ጀምሮ ማንም ሰው ቢሆን የኔን ስም በቻናላችሁ ወሰን የሚል ስም በክፉም ይሁን በደግም ማንም ሰው እንዲጠራኛል ምክንያቱም የራሴ ቻናል ስላለ መታችሁ ራሴ ቻናል ላይ መናገር አለባችሁ እንጂ እዛ ከሌ ቤት ሄደሽ እኔን ስም አይደለም ማንሳት የለበሽ የመጣሽበት በመጣሽበት ርዕስ ወይም በመጣበት ርዕስ ማውራት መብታችሁ ነው የኔ ስም ግን በፍጹም አይነሳ ምክንያቱም እኔ የጨዋ ሰው ነኝ ቤተሰብ ያሳደገ በጨዋነት እንጂ እንደዚህ ተዘረክርኬ ሰውን ተሳድቤ ተዛልፊ የምኖር ሰው ወይም ደግሞ ቤተሰቦቼ አላሳደጉኝም እኔ የሚሳደብ ሰው አልፈልግም አልሳደብም ራሴን ማከበር ራሴ ነኝ ግን ከዛሬ ጀምሮ አሁንም ደጋግሜ ማንኛውም ሰው ቢሆን በራሳችሁ ቻናል ገብታችሁ የኔን ስም ማንሳት አትችሉም ለምሳሌ ራሴን ማስከበር ራሴ ስለሆነ ስለዚህ እኔ ሶሻል ሚዲያ ተጠቃሚ ስለሆነ መተሽ ማንኛሽም ሆነሽ ለራሴ መናገር መብታለሽ እንጂ ባንቺ ሚዲያሽ ላይ ገብተሽ እንደመጣለሽ አፋችሁን መልቀቅ አልፈቅድላችሁ ሰው እስከሆነን ድረስ ማመዛዘን ግድ ይለናል ማለት ነው ከዛሬ ጀምሮ አሁንም ደጋግሜ የምላችሁ ስሜን የምታነሱ በራሳችሁ ቻናል አይፈቅድላችሁ አለኝ ሶሻል ሚዲያ ተጠቃሚ ነኝ መምጣት ትችላላችሁ ስለዚህ እያንዳንዳችሁ ብቻ ቆም ብላችሁ ማዳመጥ ትችላላችሁ እዚህ ጋር ሃይማኖት ዘር ምናምን ብለን መባላታችን ትተን እስቲ ይህን የምንባላበትን ማን ነው አባታችን ብሎ ጸሎት የሚያደርግና የሚተኛ ሰው አለ የሚሰግድ አለ እንኳን አይደለም 41 ቀርቶ 21 ሰው 21 የእመቤታችንን የምትሰግዱ አላችሁ ተናገሩ እስቲ ዜና እየዘለልሽ እያንዳንድሽ ማለት ነው እስቲ ፈጣሪያችሁን ቀና ብላችሁ አዳምጡት እዩት እስቲ እንዴ ሰይጣን አይሰራራችሁ ማርያምን ሰይጣን እንዲህ አጆሮ ግንዳችሁ ላይ አሸክሽኩባችሁ እስቲ አቤቱ ሆይ ብለን እንጸልይ እስቲ ማታ ማታ ስንቶቻችን ናችሁ አባታችን ሆይ ብለን ጸሎት አባታችን ሆይ ማለት እንግዲህ የትንሿ ጸሎት ናት እሷን ጸሎት አድርጎ የሚተኛለ የለም እከሌ ምን አለ እከሌ በዚህ ጋር ገብቶ እዚህ ጋር ወጥቶ ምነው ለዚህ ሲሆን እንቸኩላለን ምነው እንሮጣለን ለምንድነው እንደዚህ ምን ሆኖ ለምንድነው የሰውን ስም ደግሞ ለማበላሸት ለማጠልሸት ምንቸኩለው እንዴት ትቸኩሉ እንደዚህ የሰው ልጅ እኮ ይሳሳታል ተሳሳቱ ደግሞ ተስህተቱ ደግሞ ይታረማል
أنا أقول لك اللي شردكو طوات متاتشو ورداتشو بي لمن تردو بي نالاتشو مكنياتهم يالله تمدى بيتنو سرع لون جلال يان سلك كافي تشيكو مجلات ليون نالي شرط لات تشيي هنا أو سا اندسو نادر ركو تاون بيون وستو يالتشو نعمارا نيتبال أمارا أورومو نيتبال تقري نيتبال علاق مال سمهم دي سلزيني تسرع غرام مسرعون يا شرط اللي نشرط هلو يا كومت اللي نكومت هلو اندزينو نيتو تجمريم اسكمج ارس درس انا اهونم بدقامي مدقاقمي من اقراتشو نقر ببيتاتشو يرسن اسم مطرات بكفو مدقوم الفلق علي راسي سوشال ميديا تتقامي براسي بيت متاتشو ممتاتشو من اقر مزلفم مسدب جن اللي راسش بيت وين راس بيت انا اقراتشو لا وندوتشو لنبرد ياندانش ياندانش ببيت انجي براسي بيت ينين سم لتانشي وين لتانشي ويم لتانا سوال فلك بك ما لما نسوال فكر لت لكن يعطي مني بس رأتي أدرك صوني الناتي على بلام على طن بلا يا صادقك شيء كفون دقون مدفون بس سلام بفكر أدرك يا صادقك شيء الناس سلام لتشين بيتسوي سلام لي يعني سيكا تنا أنت ترى مجدت هنا من مزالفن على فلك سلازي مع نيني عشان توني ما بك سمين دي الناس عارفين برا بمت عشوب بترقص وين بمت عشوب بترقص እዛ ተበጥርቃችሁ የራሳችሁን ርዕስ ይዛችሁ አጀንዳችሁን ይዛችሁ እኔ አታስገቡኝ የማንንም ሰው ቢሆን ስም አታስገቡ በቃ ሁሉን ዩቲዩብ ተጠቃሚ ቻናል አላት አይደል እቤት ሄዳችሁ መውቀስም መዝለፍም ምንድነው እንደዚህ ማሽቀበጥ ከሌ እዚህ ገብታ እዚህ ገብታ እሷ ነበረች ያለችው እሷ አልነበረችም ያለችው ኧረ ድዛ ማርያምን ህፃናት ልጆች ናቸው እንዴ አበዛችሁት እኮ አሁንስ ቢሆን እህ ትልልቆች ሰው እንዲህ ነን እንዴ ትልቅ ሰው እንዲህ ነው በጣም ነው የምትገርሙት ማርያምን አንድ ሰው ከስተት ይይ ከስተት እንዲማር ይመከራል እንጂ አንቺ አማራ ብት አማራ ሆነሽ ይሄ ብት ይሄ ብት ለምን እንደሆነ እንደዚህ የምትሉት ስራ እኮ ነው የመጣሁት እኔ እዚህ ጋር ፖለቲካ ላማት አይደለም የስራ ሰው ነኝ እኮ እኔ ስራ የለ ስራ ነው የመጣሁት አዎ እንደ አቅም ዩቲዩበር ልከፍት ብዬ ከፍቼ ይሄው የከፍቼ እየተባለሁ ነው እየተዋጨኩ ነው እና አመሰግናለሁ ውድ ቤተሰቦች ስለዚህ ሁላችሁንም ከልብ ነው ማመሰግነው ለቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳይረሱ አዎ ያ አማራ ፋኖ የሽዋ ልጅ ነኝ